ኛቸው ነኝ ተመልሻለሁ። እንግዲህ በዚህኛው ቱቶሪያል የመጀመሪያ ክፍል የማያሳያችሁ እንዴት ነው ፓይተንን ዳውንሎድ የማደርገው ፓይተን እና አንድ ኢንተግሬትድ ዲቨሎፕመንት ኢንቫይሮንመንት ያለውን ወይም አይዲኢ እንዴት ዳውንሎድ አድርገን ኢንስታል እንደምናደርግ ነው ማሳያችሁ። መጀመሪያ ፓይተንን ዳውንሎድ ለማድረግ እንግዲህ ወደ ጉግል ሄዳለሁ። ጉግል ላይ የፓይተን ኦፊሻል ዌብሳይት python.org ነው። python.org ነው። python.org ብዬ እዚህ ጋር ጽፌ ኢንተር በሚል ጊዜ ወደዚህኛው ዌብሳይት ያመጣኛል ማለት ነው። ሶ ዳውንሎድስ የምትለው ላይ ሆቨር ማድረግ ከርሰሬን ከዛ በኋላ እዚህ ጋር ፓይተን 3.11.0 የሚለውን ላይ ክሊክ አደርጋለሁ ማለት ነው። ይሄኛው ቨርዥን ላይ ነው እንግዲህ አሁን ያለ ነው። ይሄን ቪዲዮ ሪከርድ ሳደርግ እዚህ ጋር እንደምታዩት ዳውንሎድ እያደረገ ነው። ዳውንሎድ አድርጎ ጨርሷል ማለት ነው። ከዳውንሎድ አድርገና ጨርሰልኝ ሶ ሾይን ፎልደር እና እዚህ ጋር ዳውንሎድ አድርጎታል። ሶ ራይት ክሊክ አደርጋለሁ ረን አደርጋለሁ እየጫንኩ ነው ማለት ነው። ኮምፒውተር ላይ ዳውንሎድ ካደረግኩኝ በኋላ እየጫንኩኝ ነው። ረን እለዋለሁ። እዚህ ጋር add python.exe to path ይላልኛል። እዚህ ላይ ክሊክ አድርጌ ኢንስታል እለዋለሁ። ኦኬ የጫነ ነው ማለት ነው። ስኪፕ ማድረግ ትችላላችሁ እናንተ የኛውን ታይም። ኖርማሊ መጨረሻ ላይ ሲጨርስ ክሎዝ ኦር ፊኒሽ ነው ማለት ሌላ ምንም የሚሰራው ነገር የለም ማለት ነው። ኦኬ ጨርሷል። ኢንስታል አድርጌ ጨረስኩ ማለት ነው። ሴትአፕ ዋዝ ሰክሰስፉል አለኝ። ዘን ክሎዝ አደርጋለሁ። አሁን ፓይተን ኮምፒውተር ላይ ጭኛለሁ ማለት ነው። ኮምፒውተር ከዚህ በኋላ የፓይተን ኮዶችን በመጽፍ ሰዓት አንደርስታንድ ማድረግ ይጀምራል ማለት ነው። ስለዚህ ቀጣይ ፓይተን ከጫነ በኋላ ወደ ምንድነው የምንሄደው? ወደ አይዲኢ ነው የምንሄደው ማለት ነው። አይዲኢ ወይም ደግሞ ኢንተግሬትድ ዲቨሎፕመንት ኢንቫይሮንመንት ብዬ ያወራኋችሁ አለ ከዚህ በፊት። እስቲ አይዲኢ ምንድነው? ዋትስ አን አይዲኢ ሚል an integrated development environment ነው ብያቸዋለሁ። is a software application that helps programmers develop software code efficiently ነው የሚለው። it increases እንትን ነው ሶፍትዌር ነው። ፕሮግራመሮችን ምንድነው ሶፍትዌር ኮዶችን በምንጽፍበት ጊዜ ምን ያደርገናል ማለት ነው? ይረዳናል ማለት ነው። እንዴት ነው የሚረዳን? ፕሮዳክቲቪቲያችን በመጨመር by combining capabilities such as software editing, building, testing and packaging in an easy to use application ይላል። ሶ በአጠቃላይ ኮድ ኤዲተርም ነው። ኮድ ኤዲተር ማለት እንችላለን። ኮድ ኤዲተር ብለን መጥራት እንችላለን አይዲኢ ማለት ነው። ሶ ፓይተን ኮዶችን የምንጽፍበት የራሱ የሆነ ቦታ ይኖረዋል ማለት ነው። ወይም ኮድ ኤዲተር ይኖረዋል ማለት ነው አይዲኢ የምንለው። ስለዚህ አሁን በአለማችን ላይ አሁን ካሉ አይዲኢዎች መካከል ፓይቻር፣ ቪዥዋል ስቱዲዮ ኮድ፣ አተም፣ ሰብላይም ቴክስት፣ ቶኒ እና ሌሎችም የተለያዩ አይዲኢዎች አሉ ማለት ነው። ከነዚህ መካከል በጣም ፕሪፈር የሚደረገው እኔም ፕሪፈር የማደርገው ፓይቻርምን ነው ማለት ነው። ስለዚህ ፓይቻርምን ዳውንሎድ አድርገን ኮምፒውተራችን ላይ ኢንስታል ማድረግ አለብን። ሶ ይሄንን ለማድረግ እንግዲህ አሁን ምንድነው የማደርገው? ቀጥታ ወደ ጉግል ሄዳለሁ ማለት ነው። እዚሁ ጉግል ላይ ፓይቻርምን ዳውንሎድ ለማድረግ የምናገኘው የፓይቻርም ኦፊሻል ሳይት jetbrains.com የሚል ነው ማለት ነው። jetbrains.com ብላችሁ ከጻፋችሁ በኋላ ኢንተር ትላላችሁ። ወደ jetbrains.com ዌብሳይት ወይም ፓይቻርምን ዳውንሎድ ወደምናደርግበት ዌብሳይት ያመራችኋል ማለት ነው። እንጠብቅ። እዚህ ጋር እንመጣለን ማለት ነው። ይሄኛው ዌብሳይት ይሄንን ፓይቻርምን የምናገኝበት ዌብሳይት ነው። እዚች ጋር ላይ ዲቨሎፐር ቱልስ የምትለው ላይ ክሊክ ታደርጋላችሁ። ይሄ ይመጣል። ከዛ እዚች ጋር ፓይቻርም የምትል ትመጣለች። እሷ ላይ ክሊክ እናደርጋለን። በዚህ መልክ ይመጣልናል ማለት ነው። እዚህ ጋር ጥቁር በተን አለች ዳውንሎድ የምትል እሷ ላይ ክሊክ እናደርጋለን። እሱ ላይ ክሊክ ስናደርግ ሶስት አይነት እዚህ ጋር አማራጮች አላችሁ። ዊንዶውስ፣ ማክ ኦኤስ እና ላይነክስ አለ። ኦፕሬቲንግ ሲስተሞች ናቸው። ለነዚህ የሚስማማ ፓይቻርም ነው ማለት ነው። እናንተ ዊንዶ ከሆነ ዊንዶ ላይ ባይ ዲፎልት ተዋላችሁ።
ማክኦኤስ ከሆነ እንደዛው ላይነክስም ከሆነ እንደዛው ማለት ነው። እኔ ግን ያው ዊንዶውስ ለምጠቀም ዊንዶውን ነው እንዳለ ነው ዳውንሎድ ማድረገው። እዚህ ጋር ሁለት አይነት ቨርዥን አለ። ፕሮፌሽናል ቨርዥን እና ኮሚኒቲ ቨርዥን አለ። ፕሮፌሽናል ቨርዥን ለክፍያ ሲሆን ኮሚኒቲ ቨርዥን ደግሞ በነፃ ነው የሚሰጠን ማለት ነው። እዚህ ጋር ኮሚኒቲ ቨርዥኑን መርጣለሁ። እዚህ ላይ ዳውንሎድ አደርጋለሁ። ዳውንሎድ ስትሉት እንግዲህ እንደተለመደው እዚህ ጋር ዳውንሎድ ያደርግላችኋል። እኔ ዳውንሎድ ስላደረኩት ድጋሜ ዳውንሎድ ማድረግ አይጠበቅብኝም። ስለዚህ በዚህ መልክ እናንተ ዳውንሎድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ልውጣና ዳውንሎድ ስላደረኩት እኔ አሁን እዚህ ጋር እንደምታዩት ዳውንሎድ አድርጌያለሁ ፓይቻርም የሚል እዚህ ጋር ፓይቻርም የሚል አለ። እዚህ ጋር እንደምትመለከቱት ዳውንሎድ ስታደርጉ ዳውንሎድ ታገኙታላችሁ። ዘን ራይት ክሊክ አድርግና ረን አሳን አድሚኒስትሬተር ለዋለው ከዛ መጫን እጀምራለሁ ማለት ነው። ፓይቻርምን እዚህ ጋር ረን ለዋለው ኔክስት አሶሲዬሽን ዊዝ ፓይ እዚህ ጋር ቲክ አደርጋለሁ። ዴስክቶፕ አይከን ክሬት እንዲያደርግላችሁ ከፈለጋችሁ እዚህ ጋር ካልፈለጋችሁ መተው ትችላላችሁ። ኔክስት እንላለን፣ ኢንስታል እንላለን። ኦኬ በዚህ መልክ እንጭናለን ማለት ነው። እንጠብቀው። 100% ስኪፕ ማድረግ ይቻላል ቪዲዮውን። እኔ እጠብቀዋለሁ እስኪጭንልኝ። ኦኬ ያው እዚህ ጋር እንደምታዩት ረን አድርግልኛል። ከፈለኩኝ እንዲህ ረን ብለው ያው ይከፍታል። ፊኒሽ ላለው እስቲ ረን ሲያደርግ ሲከፍት ደግሞ እንየው ምን እንደሚመስል። ስለዚህ እዚህ ጋር ምንድነው ፓይተንን ጭነናል፣ ዳውንሎድ አድርገን ኢንስታል አድርገናል ኮምፒውተራችን ላይ። ፓይቻርምንም ዳውንሎድ አድርገን ኢንስታል አድርገናል። ሶ ከዚህ በኋላ ከፍተን ወደ መጀመሪያው ወደ ኮዲንግ ወይም ደግሞ ፕሮግራሚንግን ፓይተን ፕሮግራሚንግን ለማመድና መስራት ይሆናል ማለት ነው። እንደምታዩት የፓይቻርም እየከፈተ ነው። ክፈተልኝ ስላልኩት ከዚህ በፊት የተጫኑ ፕሮጀክቶችን እንትን የሚልኝ የሚከፍትልኝ ከዚህ በፊት የነበሩ ፕሮጀክቶች ስለሆኑ ነው። ሶሪ አሁን ይሄኛውን ሪሙቭ ልውጣና ፕሮጀክትስ እናንተስ እንግዲህ ያው እንደዚህ ነው የምታገኙት። እነዚህ መጀመሪያ የተሰሩ ስራዎች ነው። ሶ በዚህ መልክ ታያላችሁ። ይሄንን የሚመስለው እነዚህ ከዚህ በፊት የተከፈቱ ፕሮጀክቶች ስላሉ ነው የሚያሳየው። ስለዚህ አዲስ ፕሮጀክት ስንጀምር እንግዲህ እዚህ ጋር ኒው ፕሮጀክት በማለት ነው የምንጀምረው። ለአሁን ይበቃናል። እንዴት አድርገን ፓይተንን ዳውንሎድ እንደምናደርግ አይተናል። ዳውንሎድ ብቻ ሳይሆን ኢንስታል እንዴት እንደምናደርግ አይተናል። ኔክስት ፓይቻርም ነው። ፓይቻርምን ያው አይዲ የመረጥነው እሱ ነው። ኮድ ኤዲተራችን እሱን እንትን ብለናል መርጠናል ማለት ነው። ዳውንሎድ አድርገናል ማለት ነው። ጭነናል እሱንም። ከዚህ በኋላ ወደ ሁለተኛው ክፍል ነው የምንሄደው ማለት ነው። አመሰግናለሁ።